يوتيوب بنسا فيديوهاتن كتلايو سوچكار يمنغارابت ديرغص سيون كغوغل مفلغيام قتلو ሁለተኛው ትልቁ የመረጃ መፈለጊያ መንገድ ነው። ዩቲዩብ ከ2.6 ቢሊዮን በላይ ወርሃዊ ቋሚ ተጠቃሚዎች ያሉት ሲሆን በአለም ዙሪያ ካሉ የኢንተርኔት ተጠቃሚዎች መካከል ግማሽ ያህሉ ዩቲዩብን ይጠቀማሉ። የራሳችንን የዩቲዩብ ቻናል ለመክፈትና የተለያዩ ቪዲዮዎችን ከሌሎች ሰዎች ጋር ለመጋራት የሚያስፈልገን የጉግል አካውንት ብቻ ሲሆን የቻናላችን ተመዝጋቢ ብዛት ከ1000 ከበለጠና በአመት ውስጥ ከ4000 ሰዓት በላይ ቪዲዮዎቻችን እየታካገኙ በዩቲዩብ ቻናላችን ላይ ማስተዋወቂያ እንዲተላለፍ በማድረግ ገንዘብ መስራትም እንችላለን። በዚህ ቪዲዮ እንዴት የዩቲዩብ ቻናል በሁለት ቀላል መንገዶች መፍጠር እንደምንችል የምንመለከት ይሆናል። ሃይ ሰላም ነው እኔ ማይክ ባላሉ በኮምፒውተር ፊልድ ላይ የረጅም አመት ልምድ አለኝ። ከኔ ጋር የተለያዩ የኮምፒውተር ትምህርቶችን እንማራለን። አዲስ ከሆኑ ሰብስክራይብ ማድረጎን አይርሱ። መልካም ጊዜ። አዲስ የዩቲዩብ ቻናል በሁለት መንገዶች መፍጠር እንችላለን። የመጀመሪያው መንገድ አዲስ የጂሜል አካውንት በመፍጠር ሲሆን ሁለተኛው መንገድ ደግሞ የጂሜል አካውንታችንን ተጠቅመን ከዚህ በፊት የፈጠርነው የዩቲዩብ ቻናል ካለን ያንን ቻናል በመጠቀም ሌላ ተጨማሪ ቻናል በመፍጠር ነው። የመጀመሪያው መንገድ ለመጠቀም አዲስ የጂሜል አካውንት መፍጠር ይኖርብናል። ይሄንን አካውንት እንዴት መፍጠር እንደምትችሉ ከዚህ በፊት የሰራሁትን እንዴት የጂሜል አካውንት መፍጠር እንችላለን የሚለውን ቪዲዮ ዲስክሪፕሽን ላይ ያለው ሊንክ በመጫን መመልከት ትችላላችሁ። የጂሜል አካውንቱን ፈጥረው ከጨረሱ በኋላ ከዚህ ቀጥሎ ያሉትን ተግባራት አብረውኝ መቀጠል ይችላሉ። የዩቲዩብ ቻናል ለመፍጠር በመጀመሪያ የዌብ ብራውዘራችንን እንከፍታለን። እኔ ለምሳሌ የማይክሮሶፍት ኤጅ ዌብ ብራውዘርን እንከፍታለሁ። በመቀጠልም በዌብ ብራውዘራችን የዩአርኤል መጻፊያ ላይ google.com ብለን ጽፈን የኢንተርን ቁልፍ እንጫናለን። የጉግል ገጽም ሲከፈትልን ከላይ በቀኝ በኩል ያለውን ሳይን ኢን የሚለውን እንጫናለን። እንደምትመለከቱት የጂሜል አካውንታችንን የምናስገባበት ገጽ ይከፈትልናል። በማስገቢያው ቦታ ላይ የጂሜል አካውንታችንን እንጽፋለን። ለምሳሌ እኔ mikecsmailtest5@gmail.com የሚለውን እዚህ ጋር አስገባለሁ። ስጨርስም next የሚለውን ከታች እጄ ጫናለሁ። ቀጥሎ በሚመጣውም ገጽ ላይ የጂሜል አካውንታችንን ይለፍቃል እንድናስገባ ይጠይቀናል። የለፍ ቃላችንን አስገብተን سنጨርስም ከታች ሄደን next የሚለውን እንጫናለን። አሁን እንደምትመለከቱት የጂሜል አካውንታችንን አስገብተን ጨርሰናል። በዚህ ባስገባነው የጂሜል አካውንት የዩቲዩብ ቻናል ለመፍጠር ከላይ በቀኝ በኩል ያለውን Google Apps የሚለውን የነጠብጣብ ምልክት ያለበትን እንጫናለን። እንደምትመለከቱት Google የሚሰጣቸውን የተለያዩ አገልግሎቶች ያሳየናል። ከነዚህ መካከል ዩቲዩብ የሚለውን እንጫናለን። የዩቲዩብም ገጽ ሲከፈትልን ከላይ በቀኝ በኩል ያለው የጂሜል አካውንታችን ምልክት ላይ አንድ ጊዜ እንጫናለን። እንደምትመለከቱት የተለያዩ አማራጮችን ያሳየናል። ከነዚህ አማራጮች መካከል ክሬት የቻናል የሚለውን እንመርጣለን። በመጀመሪያ የሚመጣልን ገጽ የቻናሉን ስምና ሃንድል የምንለው መረጃ የምናስገባበት ነው። ቻናል ኔም የምንለው ፊልፊት የምናየው የቻናሉ ስም ሲሆን በዚህም የቻናል ስም በዩቲዩብ ላይ ተመሳሳይ የሆኑ ሌሎች ቻናሎች ሊኖሩ ይችላሉ። ሃንድል የምንለው ግን ቻናሉ በዩቲዩብ ላይ የሚኖረው ልዩ የሆነ መለያ ስም ነው። ለምሳሌ እኔ የቻናሉን ስም ሚካኤል ታደሰ ሳምፕል ቻናል ብዬ ጽፋለሁ። እንደምትመለከቱት ሃንድሉም ላይ ተመሳሳዩን ጽፎልኛል። ከዚህ በፊት በዚህ ሃንድል የተመዘገበ ሌላ ቻናል ስለሌለ የራይት ምልክት በቀኝ በኩል ያሳየኛል። መረጃዎቹንም ካስገባን በኋላ ከታች በቀኝ በኩል ሄደን ክሬት ቻናል የሚለውን እንጫናለን። እንደምትመለከቱት አዲሱን ቻናላችንን ፈጥረን ጨርሰናል። አሁን ደግሞ የተለያዩ የቻናላችንን መረጃዎችን መዝግበን
የቻናላችንን ፕሮፋይል ፒክቸርና ሌሎች የተለያዩ መረጃዎችን ለመቀየር ከፈለግን ካስተማይዝ ቻናል የሚለውን እንጫናለን። ዌልካም ቱ ዩቲዩብ ስቱዲዮ የሚለውን ሲመጣልን ኮንቲኒው የሚለውን እንጫናለን። አሁን እንደምትመለከቱት ቻናል ካስተማይዜሽን የሚል ገጽ ተከፍቶልናል። እዚህ ገጽ ላይም መጀመሪያ የምናገኘው ሌአውት የሚለውን መረጃ ሲሆን በቻናላችን ላይ ገና ምንም ቪዲዮ ስላልጫንን ይህን መረጃ ለአሁን እንዘለዋለን። ሌአውት ከሚለው ቀጥሎ የምናገኘው ብራንዲንግ የሚባለውን መረጃ የምናስተካክልበትን ቦታ ሲሆን ይህም የቻናላችንን ፕሮፋይል ፒክቸር ባነር እና ዋተርማርክ የምንላቸውን ምስሎች ለማስተካከል ይጠቅመናል። ፕሮፋይል ፒክቸር ከምንለው ስንጀምር ይህ ምስል በዩቲዩብ ላይ ቻናላችን የሚኖረው መለያ ምልክት ሲሆን ከኮምፒውተራችን ላይ ምስል ለመምረጥ ከፈለግንም እዚህ ጋር ያለውን በቀኝ በኩል ያለውን አፕሎድ የሚለውን እንጫናለን። ምስላችን ያለበት ቦታ ላይ ሄደንም ለምሳሌ እኔ ዴስክቶፕ ላይ ፒክቸርስ የሚባል ማህደሩ ስለሆነ ያለው እዛ ውስጥ እጄ ምስሌን እመርጣለሁ። ስጨርስም ኦፕን የሚለውን ከታች እጄ ጫናለሁ። እዚህ ጋር ማወቅ ያለብን የምስላችን መጠን ከዚህ ክብ ቦታ በላይ ከሆነ የተወሰነ የምስሉ ክፍል የሚቆረጥ መሆኑን ነው። ስለዚህም የምስላችን መጠን ከዚህ ክብ ቦታ ያነሰ መሆኑን እርግጠኛ መሆን ይኖርብናል። እዚህ ጋር እንደምትመለከቱትም የምስላችንን መጠን በሜጋባይት እና በፒክስል መሆን ያለበትን ይነግረናል። ምስላችንንም ከመረጥን በኋላ ከላይ በቀኝ በኩል ያለውን ፐብሊሽ የሚለውን በመጫን የፕሮፋይል ምስላችንን ቀይረን እንጨርሳለን። የፕሮፋይል ምስሉን በትክክል መቀየሩን ለማየት ከፈለግን ከታች የሚመጣልንን ጎቱ ቻናል የሚለውን ወይንም ደግሞ ከላይ ያለውን ቪው ቻናል የሚለውን በመጫን ወደ ቻናላችን ዋና ገጽ በመሄድ እንደምትመለከቱት መቀየሩን ማየት እንችላለን። አሁን ደግሞ ባነር የሚባለውን የቻናላችንን ዋና ገጽ ላይ የሚሆነውን ሰፊ ምስል እንዴት እንደምንቀይር እንመልከት። የባነር ምስል የምንቀይረው ቅድም ለፕሮፋይል ምስል እንዳደረግነው ከጎኑ ያለውን አፕሎድ የሚለውን በመጫን ሲሆን መምረጥ ያለብንንም የምስል መጠን በሜጋባይት እና ፒክስል እዚህ ጋር እንደምትመለከቱት ይነግረናል። የምስላችን መጠን በሜጋባይት እና በፒክስል ምን ያህል እንደሆነ ማወቅ ከፈለግን ምስላችን ላይ የቀኙን የማውዛችንን ቁልፍ እንጫናለን። ከሚመጡትም አማራጮች መካከል መጨረሻ ላይ የምናገኘውን ፕሮፐርቲስ የሚለውን እንጫናለን። እንደምትመለከቱት ፕሮፐርቲስ የሚል ዊንዶ ተከፍቶልናል። በዚህም ዊንዶ ላይ ሆነን የምስሉን መጠን በሜጋባይት ወይም ኪሎባይት ለማወቅ ከፈለግን ጀነራል ከሚለው ታብ ስር ካሉት መረጃዎች መካከል ሳይዝ የሚለው ላይ ማየት እንችላለን። የምስላችንን የፒክስል መጠን ደግሞ ለማወቅ ከፈለግን ዲቴልስ የሚለውን ታብ ከላይ ካሉት መካከል ተጭነን ከሚመጣው ገጽ ላይ ዳይሜንሽንስ የሚለው መረጃ ላይ እዚህ ጋር እንደምትመለከቱት ማየት እንችላለን። የኔ ምስል የፒክስል መጠን እዚህ ጋር ቢያንስ ተብሎ ከተቀመጠው መጠን ስለሚበልጥና የሜጋባይት መጠኑም እዚህ ጋር ቢበዛ ተብሎ ከተቀመጠው ከ6 ሜጋባይት የሚያንስ ስለሆነ ከጎን ያለውን አፕሎድ የሚለውን ተጭኜ ከኮምፒውተሪ ላይ ምስሉን እንደምትመለከቱት መምረጥ እችላለሁ። ምስሉን ከመረጥን በኋላም የባነር ምስላችን በተለያዩ ስክሪኖች ላይ የሚኖረውን መልክ ያሳየናል። እዚህ ጋር የምትመለከቱት ደመቅ ያለው የምስሉ ክፍል በየትኛውም አይነት ስክሪን ብንመለከት የዋና ገጻችን መልክ ሆኖ የሚታይ ሲሆን፣ ሌላው ክፍል ግን እንደምንጠቀመው የስክሪን አይነት ሊታይ ወይም ላይታይ ይችላል። ምስላችንም የሚኖረውን ገጽታ ከተመለከተን በኋላ ከታች ያለውን ደን የሚለውን በመጫን መርጠን እንጨርሳለን። የምስሉንም ለውጥ በቻናላችን ላይ ተግባራዊ ለማድረግ ቅድም ለፕሮፋይል ምስል እንዳደረግነው ከላይ ሄደን ፐብሊሽ የሚለውን እንጫናለን። ለቻናላችን አንዴ የፕሮፋይልም ሆነ የባነር ምስል ከመረጥን በኋላ ምስሉን ለመቀየር ከፈለግን ከጎን የሚመጣውን ቼንጅ የሚለውን በመንካት መቀየር እንችላለን። የመረጥናቸውን ምስሎችም ከቻናላችን ማስወገድ ከፈለግን
በቀኝ በኩል ያለውን ሪሙቭ ሚለውን በመጫን ምስሎቹን ማስወገድ እንችላለን። የቻናላችንም የባነር ምስል መቀየሩን ለማረጋገጥ ከፈለግን ቀደም እንዳደረግነው ከታች ያለውን go to channel ሚለውን በመጫን ወይንም ደግሞ ከላይ ያለውን view channel ሚለውን በመጫን ወደ ቻናላችን ዋና ገጽ በመሄድ ለውጡን ማየት እንችላለን። ለቻናላችን የፕሮፋይልና ባነር ምስሎች እንዴት ካንቫ የሚባለውን በጣም ጠቃሚ ድረገጽ ተጠቅመን በቀላሉ መስራት እንደምንችል በአንድ ቪዲዮ የምንመለከት ይሆናል። ብራንዲንግ ከሚባለው መረጃ ስር መጨረሻ ላይ የምናገኘው ዋተርማርክ የሚባለው ምስል የምንቀየርበት ቦታ ሲሆን ይህም ምስል በዩቲዩብ ላይ በመንጭነው ቪዲዮአችን ከታች በቀኝ በኩል የሚቀመጥ አነስተኛ መጠን ያለው ምስል ነው። ለዋተርማርክ የሚሆን ምስልም ለመምረጥ ቀደም ከላይ ላየናቸው ለሁለቱ ምስሎች እንዳረግነው አፕሎድ የሚለውን ከጎን ያለውን በመጫን እዚህ ጋር በተጠቀሰው የምስል የፒክስልና የሜጋባይት መጠን መሰረት ምስላችንን ከኮምፒውተራችን እንመርጣለን። ቀጥሎ ከሚመጣውም ገጽ ላይ ደን የሚለውን እንጫናለን። ለውጡን ቻናላችን ላይ ተግባራዊ ለማድረግም ከላይ ያለውን ፐብሊሽ የሚለውን እንጫናለን። አሁን እንደምትመለከቱት ለቻናላችን የሚያስፈልጉንን 3 ምስሎች መርጠን ጨርሰናል። ብራንዲንግ ከሚባለው መረጃ ቀጥሎ የምናገኘው ቤዚክ ኢንፎ የሚባለውን መረጃ ሲሆን በዚህም ገጽ ላይ ቅድም ቻናላችንን ስንፈጥር የጻፍናቸውን የቻናላችንን ስም ሃንድል የምንለውን መረጃ የቻናላችንን ዲስክሪፕሽን እና ሌሎች ለቻናላችን የሚያስፈልጉ ዋና ዋና መረጃዎችን መመዝገብና ማስተካከል እንችላለን። የቻናላችንን ስምና ሃንድል የምንለውን መረጃ ቅድም ስለጻፍን አሁን ወደሚቀጥለው መረጃ እናልፋለን። ቀጥለን የምናገኘው መረጃ ዲስክሪፕሽን የሚባለውን ሲሆን ይህም መረጃ ቻናላችን በመርዕሰ ጉዳይ ላይ እንደሚያተኩርና ምን አይነት ጥቅም ለሰዎች ሊሰጥ እንደሚችል የምንገልጽበት ቦታ ነው። ለምሳሌ እኔ እዚህ ጋር የምትመለከቱትን አጭር መረጃ ጽፋለሁ። ስጨርስም ከላይ ያለውን ፐብሊሽ የሚለውን በመጫን መረጃውን ቻናሌ ላይ መዘግባለሁ። እዚህ ጋር እንደምትመለከቱት የዲስክሪፕሽን ቦታ ላይ የጻፍነውን መረጃ የቻናላችን ታዳሚዎች የቻናላችን ዋና ገጽ ላይ ያለውን አባውት የሚለውን በመጫን መመልከት ይችላሉ። አሁን ደግሞ የቻናላችን ባነር ላይ ማስቀመጥ የምንችላቸውን የተለያዩ የድረ ገጽና የሶሻል ሚዲያ ገጽ ሊንኮች እንዴት እንደምንመዘግብ እንመልከት። ሊንኮችን ለመመዝገብ ቤዚክ ኢንፎ ከሚለው ታብ ስር ያለው ሊንክስ የሚባለው መረጃ ጋር እንሄዳለን። ቀጥለንም ከታች ያለውን አድ ሊንክ የሚለውን እንጫናለን። በሚመጣውም የሊንክ መረጃ ማስገቢያ ቦታ ላይ በግራ በኩል የሊንኩን ስም እንመዘግባለን። ለምሳሌ ቴሌግራም ቻናል ከሆነ የምንመዘግበው ቴሌግራም የሚለውን እዚህ ጋር እንደምታዩት እንጽፋለን። በቀኝ በኩል ባለው ማስገቢያ ቦታ ላይ ደግሞ የቻናላችንን አድራሻ ወይም URL የምንለውን እንመዘግባለን። ለምሳሌ የቴሌግራም ቻናላችንን URL የሚባለው መረጃ እዚህ ጋር እንደምትመለከቱት ከቴሌግራም ቻናላችን ኮፒ አርገን በማምጣት ፔስት ማድረግ እንችላለን። ከላይም እንደምትመለከቱት ለምሳሌ እንዲሆኑ ተጨማሪ 2 የጂሜል አካውንቶችን ሊንክ መዝግቤያለሁ። ሊንኮቹንም መዝግበን ስንጨርስ ቻናላችን ላይ መረጃውን ለመመዝገብ ፐብሊሽ የሚለውን እንጫናለን። የቻናላችን ዋና ገጽ ላይ ሄደን ባነሩ ላይ እንደምትመለከቱት የመዘገብናቸውን የሊንክ መረጃዎች ማየት እንችላለን። የቻናላችን ታዳሚዎችም እዚህ ጋር እንደምትመለከቱት ሊንኮቹን በመጫን ወደ ሌሎች የሶሻል ሚዲያ ቻናሎቻችን መሄድና መረጃዎችን መመልከት ይችላሉ። ከነዚህም ሊንኮች በተጨማሪ ለስራ ጉዳይ ቻናላችንን በመጠቀም ማስታወቂያ ለማስተላለፍ የሚፈልግም ሰው እንዲያገኘን ከፈለግን ከታች ያለው ኮንታክት ኢንፎ የሚለው ላይ የስራ ኢሜይላችንን መመዝገብ እንችላለን። ስንጨርስም እንደተለመደው ፐብሊሽ የሚለውን በመጫን መረጃችንን መዝግበን እንጨርሳለን። ለስራ ጉዳይ ሊያገኘን የፈለገም ሰው የቻናላችን ዋና ገጽ ላይ ያለውን አባውት የሚለውን በመጫን ቀጥሎ ከሚመጡት መረጃዎች ዲቴልስ ከሚለው ስር ያለውን ፎር ቢዝነስ ኢንኳይሪስ የሚለው ፊት ለፊት ያለውን ቪው ኢሜል አድሬስ የሚለውን በመጫን ሊያገኘን ይችላል። የዩቲዩብም ዋና ገጽ ላይ ሆነን ወደ ቻናላችን መመለስ ከፈለግን
ከላይ በቀኝ በኩል ሄደን የዩቲዩብ ቻናላችን ፕሮፋይል ፒክቸር ላይ አንድ ጊዜ እንጫናለን። ከሚመጡትም አማራጮች መካከል ዩቲዩብ ስቱዲዮ የሚለውን እንጫናለን። እንደምትመለከቱት ቻናላችን ላይ ቪዲዮ የምንጭንበትና የተለያዩ የቻናላችን መረጃዎች የምናስተካክልበት ገጽ ተከፍቶልናል። በዚህም ገጽ ላይ በግራ በኩል ካሉት ውስጥ ካስተማይዜሽን የሚለውን በመጫን ቀደም የተለያዩ መረጃዎችን የመዘገብንበትን ገጽ መክፈት እንችላለን። ወደ ቻናላችን ዋና ገጽ ለመሄድ ከፈለግንም ከላይ ያለውን ቪው ቻናል የሚለውን መጫን እንችላለን። ከዚህም ገጽ ላይ ሆነን አሁን በፈጠርነው በዚህ የዩቲዩብ ቻናል ተጠቅመን ሌላ የዩቲዩብ ቻናል መፍጠር እንችላለን። ቻናሉን ለመፍጠርም ከላይ በቀኝ በኩል የሚገኘው የቻናላችን ፕሮፋይል ፒክቸር ላይ አንድ ጊዜ እንጫናለን። ከሚመጡት አማራጮች መካከለም ሴቲንግ የሚለውን እንመርጣለን። ቀጥሎ ከሚመጣውም ገጽ ላይ your youtube channel ከሚለው መረጃ ስር ያለውን create a new channel የሚለውን እንጫናለን። እንደምትመለከቱት አዲስ የዩቲዩብ channel የምንፈጥርበት ገጽ ተከፍቶልናል። channel name በሚለው ቦታ ላይ የቻናላችን ስም እንዲሆን የፈለግነው መረጃ እንጽፋለን። ስንጨርስም ከታች ያለውን understand ብሎ የሚጀምረውን checkbox እንጫናለን። በመጨረሻም ከታች በቀኝ በኩል ያለውን create የሚለውን በመጫን አዲሱ ቻናላችንን ፈጥረን እንጨርሳለን። የዚህንም ቻናል የተለያዩ መረጃዎች ቀድም እንደተመለከትነው customize channel የሚለውን ተጭነን መመዝገብና ማስተካከል እንችላለን። ሁለትና ከዛ በላይ የዩቲዩብ ቻናል ሲኖረንም ካንዱ ቻናል ወደ ሌላው ቻናል ለመሄድ ከላይ ያለው የቻናላችን ፕሮፋይል ፒክቸር ላይ እንጫናለን። ከሚመጡትም አማራጮች መካከል ስዊች አካውንት የሚለውን እንጫናለን። ቀጥሎም ከሚመጣው አካውንት እስከሚለው ገጽ ላይ የፈለግነውን ቻናል መምረጥ እንችላለን። በዚህ ቪዲዮ እንዴት የዩቲዩብ ቻናል በሁለት ቀላል መንገዶች መፍጠር እንደምንችልና የተለያዩ የዩቲዩብ መረጃዎችን እንዴት መመዝገብና ማስተካከል እንደምንችል አይተናል። በሚቀጥለው ቪዲዮ ደግሞ እንዴት በዩቲዩብ ቻናላችን ላይ ቪዲዮዎችን መጫን እንደምንችል የምንመለከት ይሆናል። ለቻናላችን አዲስ ከሆኑ ሰብስክራይብ፣ ሼር፣ ላይክ ማድረግዎን አይርሱ። ሰላም።